سلام ناتينا بالله تشبت يرساتشو يزوتر أدماجو تشاتشن يه يرسو فنفني راديونو سلام تناستلن يه فنفني راديو أدماجو تشندم سنبتاج زاري جولاي عرات تلتشي أسرا سباتنو يه سامنهم زيناتنا كرنال زينون ما كرب الله تشو درارة دارينين የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ህገ መንግስታዊ ልዩ ጥቅም አስመልክቶ የኢትዮጵያ መንግስት ያወጣውን ረቂቅ ሐሳብ ብዙ ሰዎች ተቃውሟቸውን እየገለጹ ነው። ልዩ ጥቅም የተባለው ድሮውንም ለማንኛውም ኢትዮጵያዊ የሚጠበቅ በመሆኑ ምንም ልዩ የሚያስፈልገው ነገር የለም ይላሉ። ለምሳሌ ያህል የሀገሪቷ አቅም በፈቀደ መጠን ሁሉም ኢትዮጵያዊ የትምህርት፣ የጤና፣ የአገልግሎት፣ የመኖሪያ፣ የምግብና የማህበራዊ ዋስትና እንዲኖራቸው ይደረጋል ይላል ህገ መንግስቱ። የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ህገ መንግስታዊ ልዩ ጥቅም አስመልክቶ የቀረበ መግለጫ ላይ ተመሳሳይ ጉዳይ እንደ ልዩ ጥቅም ተጠቅሷል። የኢትዮጵያ አርሶ አደሮች መሬት በነጻ የማግኘትና ከመሬታቸው ያለመነቀል መብታቸው የተከበረ ነው ይላል የነበረው ህገ መንግስት። የኦሮሚያ ክልል በአዲስ አበባ ከተማ ላይ ያለውን ህገ መንግስታዊ ልዩ ጥቅም አስመልክቶ የቀረበ መግለጫ ላይ ደግሞ የሚፈናቀሉ ሰዎች በቂ ካሳ ያገኛሉ ይላል። ይህ ታዲያ ልዩ ጥቅም ሳይሆን ልዩ ግዴታ ነው ይላሉ ተቃዋሚዎች። መንግስት ሁሉም ኢትዮጵያዊ ንጹህና ጤናማ አካባቢ እንዲኖር የመጣር ሐላፊነት አለበት። ማንኛውም የኢኮኖሚ ደነት የሚመለከት ፖሊሲና ፕሮግራም የአካባቢውን ደነት የሚያናጋ መሆን የለበትም የሚለው የድሮ ፖሊሲ እንደ ልዩ ጥቅም ማቅረቡ ህዝብን ማታለል ነው ይሉታል። አዲስ አበባ ድሮውንም የሸዋ ዋና ከተማ ነች። ባህር ዳር የጎጃም ዋና ከተማ፣ መቀለ የትግራይ ዋና ከተማ ነች። አዲስ አበባ በቀር ሌላው ቅርጻቸው አልቀየሩም። ስለዚህ አዲስ አበባ የኦሮሚያ ዋና ከተማ ሆና በኦሮሚያ አስተዳደር ስር የተዳደረች የፌደራል መንግስት ከተማ እንዳትሆን የሚከለክላት ህግ አይኖርም እንላለን። ዶክተር ቴድሮስ አድሃኖም የደብሊውኤችኦ ስራቸውን በዚህ ሳምንት ጀምሯል። ቴድሮስ ከዚህ በፊት የኢትዮጵያ ጤና ሚኒስቴር የውጭ ጉዳይ ሚኒስቴር ሆኖ አገልግሏል። ለWHO ሲመረጥ ከብዙ ኢትዮጵያውያን ተቋሞ ገጥሞት እንደነበረ ይታወሳል። ከሳውዲ አረቢያ ተመላሾች ሰፊ ጊዜ ለመስጠት የኢትዮጵያ መንግስት ጊዜው እንዲራዘምላቸው ጠይቋል። ሳውዲ አረቢያ ከሚኖሩት 400 ሺህ ውስጥ እስከ አሁን 45 ሺህ ብቻ መመለሱን የውጭ ጉዳይ ሚኒስቴር ገልጿል። ለዚህም የዘጠና ቀን ጭማሪ ቢጠየቅም ተስፋ ወደ ሌለበት ሀገር አንመለስም የሚሉት ስደተኞች ብዙ ናቸው። በኢትዮጵያ በሚካሄደው የአፍሪካ ህብረት ስብሰባ ላይ የሱዳኑ ፕሬዝዳንት አልበሽር እንደማይገኙ በሳቸው ፋንታ ምክትል ፕሬዝዳንት ሐሳን መሐመድ አብዱራህማን ቡፑን መርቶ አዲስ አበባ ይሄዳሉ ሲል ሱዳን ትሪቡን ዘግቧል። አልበሽር ዘርባ ማጥፋት ዓለም አቀፍ የወንጀል ፍርድ ቤት ICC ተከሶ ተይዞ እንዲቀርብ ተዛዝ ከአመታት በፊት መውጣቱ ይታወሳል። ዛሬ ጁላይ 4 በአሜሪካ ውስጥ የነጻነት ቀን በመባል ይታወቃል። ከ241 ዓመት በፊት ማለትም በ1776 ዓመተ ምህረት ከእንግሊዝ ቀኝ ግዛት ነጻ የወጡበት ቀን ማለት ነው። አድማጮች ለዛሬ ይዘን የቀረነው የሳምንቱ አብይ ዜናዎች ይህን ይመስላሉ። ቀጥሎ በአማን ሂደቱ የተዘጋጀው ልዩ ዝግጅት ይቀርብላችኋል። ቆይታችሁ ከኛ ጋር ይሁን እንላለን። ቆንጆና ማራኪ በሆኑ ዲዛይኖች ቤት ማሰራት፣ አስተማማኝ በሆነ ሁኔታ የተገና አገልግሎት ማግኘትና እንዲሁም ከግንባታ ጋር የሚያያዙትን አገልግሎት ማግኘት ይፈልጋሉ? ምን ችግር አለው? ሬም ቢልዲንግ ሰርቪስን ይገናኙ። አድራሻችን 11434 88th Street, Edmonton, Alberta, Canada። ስልክ ቁጥራችን 780-289-5320። ሬም ቢልዲንግ ሰርቪስ። ለሥራም ሆነ ለሌሎች ጉዳይ ወደ ካልጋሪ መምጣት አስበዋል? እንዲያውስ አይጨነቁ።
اندن نات غادا طافاتنا اجن ياس قرط مغب بمازاجاجتو بدنبنيوچو زند ادنا قطن يابونا صفاو ودا شجر سفر مغب غراي بر ولم ك10 ام اسك 9 بي ام امرك اغلغلوت نسطالال ادراشاچن 1507 11 افينو ساوث ويست كالغاري البرتا كندا سلك قطراچن 403 283 2030 شجر سكوير ريستوران. አንዳመቱ የኦሮሞ አብዮት ላንዳፍታ ሲቃኝ አንደመግቢያ በአንድ ዘመን የነበሩ ገዥዎች ኦሮሞ ፈጣሪው በሰጠው ስም እንዲሸማቀቅ ከመድረግ አልፈው እነሱ ባወጡለት የሰደብ ስም ራሱን እንዲጠራ እስከ ማስገደድ ሄደው ነበር ተፈራርቀው የገዙት እነዚያው አምባገነኖች ከሰው ተራውጥ ተውት የተፈጠረበት ስም ራሱ ወንጀልስኪ መስለው የተወሰደ ህዝብ ነበር ኦሮሞ ምስጋና ኦሮሞ ሚለውን ስም ለመጥራት የሚጠይቅ የነበረውን መስዋዕትነት ከፍለው ማንነቱ መልሶ እንዲያንሰራራና ዛሬ ለደረሰበት የነቃት ህሊና ላዘጋጁት አባቶችውንና የዛሬው የኦሮሞ ትውልድ ባርጩም ያስፈራርተው ዘም የሚያሰኙት አልሆነም ሲገዙት የኖሩትን ገዢዎች የተካው የዘመናችን ገዢ ወያኔ ኢህአዴግም ኦነግ ከሽግግር መንግስቱ ከለቀቀ ከ1992 ጀምሮ ውጊያ ላይ ነው ከኦሮሞ የነጻነት መንፈስ አንጻር በሽግግር መንግስቱ ዘመን የኦነግ ምክትል ሊቀመንበር የነበሩት አቶ ሌንጮ ለታ በቅርቡ ለኦኤምኤን እንደነገሩት ኦሮሞ በወታደራዊ መስክ ከባድ ተቀናቃኝ ላይሆን ቢችልም ፖለቲካው አንዴም ለወያኔ ኢህአዴግ እረፍት ሰጥቶ አያውቅም አሁን ወያኔ ኢህአዴግ ኦሮሞን እንደቀደሙት ገዢዎች ጸጥለጥ አድርጎ ሊገዛል ተቻለውም አሜሪካዊው የጥቁሮች የመብት ተሟጋች የነበሩት ዊሊያም ኤድዋርድ በርጋት ወይንም በመጻረ ቃል WE ዱቦይስ በአንድ ወቅት እንዲህ ብለው ነበር ጥቁሮች ካሁን ወዲያ ከዚህ በፊት የነበሩ ጥቁሮች አይሆኑም ወደ ነበሩበት እንዲመለሱ ልትነግሯቸው አትችሉም ወደ ነበሩበት የማይመለሱት ወደ ነበሩበት መመለስ ስለማይችሉ ብቻ ነው እኛም እንደዚህ እንላለን ኦሮሞዎች ብቻ ሳይሆኑ በዚያ አገር የሐዋት ኢህአዴግ መንግስት የግፍ ሰለባ የሆኑ ህዝቦች ሁሉ ባሉበት ግፍ የሚቆዩበት ዘመን እያበቃ ይመስላል ሐዋቶችም ካሁን ወዲያ ከዚህ በፊት ሲገዙ እንደኖሩ የሚቀጥሉ አይመስልም ይህ ደግሞ ተፈጥሯዊ ሂደት ነው በአጼ ምኒልክ ዘመን ነበር አሉ በአከባቢያችን አስቀድመው የአውሮፓውያንን ጠመንጃ ያዙት አጼ ምኒልክ ወደ ደቡብ ወረራ ባደረጉበት ዘመን በአንዱ ቀን ወታደሮቻቸው አንድ አከባቢ ወረው ጦርነት ይከፍታሉ ለነጻነቱ በጦርና በጋሻ ብቻ የምኒልክን ጦር ይዋጋ የነበረው ያገር ሰው እሳት የሚተፋውን ባዕድ ብረት መቋቋም ሳይችል ቀርቶ ተሸንፎ ይገብራል ታዲያ በአንዱ ቀን የተሸናፊ ወገን መሪ የነበሩት ሰው ተይዘው አጼ ምኒልክ ጋር ቀረቡ አሉ አጼውም ጠየቁት አሁን ገብራችሁ አይደል አሁን ገብረናል አሉ ሰውየው በሽንፈታቸው እየተቆጩ በሰውየው ሁኔታ ያልተደሰቱት አጼ ምኒልክ ታዲያ አካለህ እንጂ ልባሁንም አልገብረኝም ብለው ተቆጡ አሉ ሰውየውም የዋዛል ነበሩምና ምኒልክን እንዲያሏቸው አሉ እኛ የተሸነፍነው በዚያ አንተ በያስከው እሳት በሚተፋብረት ነው እኛም እሱን ኖሮም ቢሆን ኖሮ ወንዱ ይለይ ነበር አሁንም ተሸነፍን ብለን ተስፋን ቆርጠም አንተ ያስከውን ይሄን ብረት ልጅ ያዘለት ከልጅህ ጋር መገናኘታቸው አይቀርም እስከዚያው ግን አሸናፊ ነህ አሉት ይባላል ይሁንና ዛሬ ያለው የኦሮሞ ትውልድ የጊዜውን ጨቋኝ ኃይል ለመዋጋት የገድ አባቱ ያጡትን የአውሮፓ የጦር መሳሪያ መታጠቅ የገድ አላስፈለገውም ንቀታሊናው ዘመናዊውን ጨቋኝ እየተጋፈጠ ነው የጦር መሳሪያ ሳይታጠቅ የጦር መሳሪያ የታጠቁትን እረፍት ነስቷል አንድ ምሳሌ እናንሳ የሪዮ ኦሎምፒኩ ጀግና ፈይሳ ሊሊሳ የወያኔን የገፋ አገዛዝ ለዓለም ለማጋለጥ መሳሪያ መታጠቅ አላስፈለገውም ከራሱ በላይ ያጣመራቸው ጆቹ ሀዋቶች ከታጠቁት መሳሪያ በላይ ነበሩ
ማናችንም እንደምናውቀው ወያኔ ሃዲጋውያን የሚመኩት በያዙት መሳሪያ ነው ነገር ግን ዛሬ ዛሬ የሚመኩበትን ብረትም ይዘው ሲንቀጠቀጡ ያየን ነው እነሱ ግን ምንም ያስፈራቸው ኃይል እንደሌለ ሊነግሩን ይችላሉ ነገር ግን አርጩሜ እንኳን በእጁ የሌለውን ሰው ተኩሶ የሚገል ፈሪ ብቻ ነው እንላቸዋለን አሁን የሃዲግ ጠመንጃ ካልታጠቀው መንፈስ ፊት እየተርበተበተ ነው ሁሉም ትውልዶች የኖሩበትና የሚኖሩበት ጊዜ ውጤቶች ናቸው ሐዋሃቶችን በዘመናቸው እነሱን የሚመስልና የሚከተል ትውልድ ለመፍጠር ሞክረዋል ይሁንና እነሱን የማይመስልና የማይከተል ብቻ ሳይሆን ከነሱ በተቃራኒ የቆመ ብቻም ሳይሆን የሚታገላቸው ኃይል ነው የተፈጠረው ይህን እየታገላቸው ያለውን ኃይል የፈጠረው ደግሞ እነሱ በዚያ አገር የሰሩት ግፍ ነው አሁን የሚታገላቸው ያፈሰሱት ደምና ያጠፉት ህይወት ነው ዛሬ የታገላቸው ያለው ተወልዶ እትብቱ በተቀበረበት ምድር በህይወት የመኖር ዋስትና ያሳጡት ብቻ ሳይሆን ገለው መቃብር የከለከሉት ዜጋ መንፈስ ነው በኦሮሞ ህዝብ ትግል አይን ስናየው ደግሞ ዛሬ የሚታገላቸው በ1992 ከሽግግር መንግስቱ የገፉት ኦነግ አይደለም አሁን ዛሬ የታገላቸው ያለው እነሱ ወደ ስልጣን ከመጡ በኋላ በህዝባቸው ላይ ሲፈጸም የኖረው ግፍ የፈጠራቸው ግልገል ኦነጎች ናቸው ለነጻነት የተሰዉ አባቶቹ መንፈስ የሚጮህበት ግን የራሱ ዘመን ውጤት የሆነ ትውልድ አንድ በ2005 የምርጫ ቅስቀሳ ወቅት የሆነውን እዚህ ጋር ልናነሳ ወደድን ኦሮሚያ ክልል በአንዱ የገጠር ቀበሌ ያኔ ኢሃዲግ በአንዱ ቀን አለኝ የሚለውን አንድ የተጨበጨበለት ካድሬ የነብ መስል ያለበትን ካኒቴራ ልብሶ ለምርጫ ቅስቀሳ ይልካዋል ትልቁ የተባለው ካድሬም ቅስቀሳውን ሲሰራ ውሎ ወደ መጨረሻው አካባቢ ደህና መቅስቀሻ ነው ብሎ ያሰበውን ለተሰበሰበው ህዝብ ይናገራል እስቲ አስቡ ብሎ ጀመረ ያኔ ኢሃዲግ ስልጣን ይዞ 14ኛ ዓመቱን እየሞላው ነበር እስቲ አስቡ ለ14 ዓመታት ማርሲ ሰራላችሁ የኖረውን ነብ እንዴት አትመርጡም ሲል በአስራዎቹ አጋማሽ እድሜ የሚገመት ወጣት የገጠር ልጅ ከተቀመጠበት እጁን ይቀስራል ልጁም ሲፈቀደለት ቀስ ብሎ ተነስቶ የመናገር እድሉን በማግኘቱ ምስጋናውን ካቀረበ በኋላ ቀጠለ ለ14 ዓመታት ማርሲ ሰራ የኖረን መምረጥ እንዳለብን ይገባናል ይህን ውለታ ለሰው ልጅ የዋለ ፍጡር መመረጥም አለበት ልጁ ሲል ኢሃዲጉ የደስደስ አለው ልጁ ግን ብሎ ቀጠለ ለ14 ዓመታት ሲነድፈን የኖረውን ነብ ምን እናድርገው ብሎ ካድሬው ሙሉውን ቀን ሲደክምበት የዋለውን ፕሮፓጋንዳ ውሃ ቸለሰበት እና ዛሬ የልጆቻችን ገዳዮች ከዚህ ትውልድ ፊት ነው መቆም ያልቻሉት ትምህርት ቤት የመሄድ እድል ያገኙት ልጆቻችንም ድምፅ በሌለው ድምፅ ጨቋኙን ኃይል እየናጡት ይገኛሉ ብለን ስንናገር ንቃተ ህሊናን ስለታጠቀው ትውልድ ነው መሳሪያ ስላልታጠቀው ከባድ ምሽግ ለሚያውቅ አገር መምራት በራሱ ሳይንስ ነው አስተዋይ መሪዎች በመጸዳጃ ቤቶች ግድግዳዎች ላይ የሚሰነዘረውን ትችት ነቀፌታና ተቃውሞ ሳይቀር መመርመር የቻሉ ናቸው የኛ ሀገር ገዢዎች ግን የተጠየቁትን መመለስ ሲያቅታቸው ወደ ታጠቁት መሳሪያ ይሮጣሉ ያስፈራራሉም ተኩሰውም ይገላሉ በሙሉ ማለት የሚቻል የቲፒኤልኤፍ አባል የሚኩራራበት አንድ ትምክህት አለ ችግሮችን ፈጥረንም መቆጣጠር እንችላለን የሚፈጠሩ የፖለቲካ ችግሮችን መሻገር ለኛ ቁልቁለት ነው እያሉ ሲመጻደቁ ነው የኖሩት ይህንንም የጠነካሪያቸው ትልቁ መለያ አድርገው ሲያስወሩም እናውቃለን በመጀመሪያ የተፈጠሩ ችግሮችን መሻገር ማለት ምን ማለት ነው የተፈጠረውን የፖለቲካ አመጽ መቆጣጠር መቻልስ ምንድን ነው እስካፍንጫቸው ታጥቀው ባዶጁን የሚቃወማቸውን ህዝብ ተቆጣጠረን ሲባል መቼም ቀልድ ነው ባዶጁን ያለውን ምስኪን ህዝብ በመሳሪያ መቆጣጠር ከባድ አይደለም መሳሪያ ይዞ ህዝብን ለሚገደል ተቃውሞን መቆጣጠር ማለት የት ጋር ጥበብ እንደሆነ የሚያውቁት እነሱ ብቻ ናቸው በመሳሪያ ለሚመኩ ኃይሎች ከባዱ ነገር አመፅን መቆጣጠር ሳይሆን የህዝቦችን ልብ መግዛት ነው እነ ህዋቶች ግን ያንን አልቻሉም
አይችሉ ምም የሚችሉት መሳሪያ መተኮስና መሳሪያ መተኮስ ብቻ ነው። ከጠመንጃቸው በተጓዳኝ ህዝቦችን ለመግዛት ሲሰሩ የኖሩት የፕሮፓጋንዳ ስራ ደግሞ በጣም በጣም በሚያሳፍር መልኩ የወረደ ነው። ህዝቦችን ለማዋሸት ያላቸው ልብ ሙሉነት በጣም ያሳፍራል ብቻ ሳይሆን ያሳቅቃል። የሚሰሩትን አይናገሩም፣ የሚናገሩትን አይሰሩም። በየጊዜው የማወናበጃ ካርድ እየቀያየሩ ሲደሰኩሩ ነው የኖሩት። በህዝቦች ላይ የሚፈጽሙት ግፍ ሄዶ ሄዶ የት እንደሚቆም ወይንም ወዴት እንደሚያመራ መገመት አቃታቸው። አንድ ህዝብ ግፍን መሸከም የሚችለው እስከ ምን ድረስ እንደሆነ ማሰብ ተሳናቸው። ይኸው ግፋቸው የሰለቸው ህዝብ ሲያምጽባቸው ወደሚያውቁት መሳሪያ ሲጣደፉ ኖሩ። እስከና አባባላቸውም የአይኑ ቀለም ያላማረውን ሁሉ ሲያሻቸው ገደሉ፣ ሲያሻቸውም ሰወሩ። በተለይም ኦሮሞን የእስር ቤት ቋንቋ ኦሮምኛ ነው እስከሚባል እስር ቤቶችን በኦሮሞች ሞሉ። ኦሮሞች የታጎሩባቸው የእስር ቤት በሮች ከሀገር ድንበር በላይ የሚጠበቁ ሆኑ። ሕፃናት አዛውንት ሳይሉ እንደለመዱት በጅምላ ሲተኩሱ የኦሮሞ ልጆችን ደም እያፈሰሱና ገለው የትም ሲጥሉ 2014 ደረስን። በዚህ ዘመን ላይ ነው ብዙሃንን አናሳ ማድረግ ይቻላል ብለው አቶ መለስ በአንድ ወቅት የተናገሩትን ለመተግበር ኦሮሚያን ለሁለት የሚከፍለውንና ቀላል የማይባል መሬት ወደ ፊንፊኔ አዲስ አበባ የሚጠቀልለውን ማስተር ፕላን ይዘው ብቅ ያሉት። ከአቶ መለስ ህልፈት በኋላ የህወሓት እልቅና የተቀቡት አቶ አባይ ፀሐዬ ፕላኑን የሚያደናቀፍ ካለ ልክ እንደሚያስገቡ ዛቱ። ማስተር ፕላን አንጻር ተቃውሞ እንደቀጠለ 2015ን መጥቶ ሊሄድ ሲቃረብ አንድ ደወል ከወደ ግንጭ ተሰማ። በየከተሞች እየዞሩ የከተማ መሬቶችን ሲቸበችቦ የኖሩት ህዋቶችና ሰው ሰራሽ እጆቻቸው የኦሮሞን ገበሬ መሬት የሚቸረችሩበትን ገመድና በአካባቢው የሚገኘውን ጫካ የሚመነጥሩበትን መጥረቢያ ይዘው ግንጭ ላይ ተከሰቱ። ከትንሿ ግንጭ የተሰማው ደወል ታዲያ አጠቃላዩን የኦሮሞ ተቃውሞ ወለደ። ተቃውሞውን እንደለመዱት በጠመንጃ ሊያፍኑ ሞከሩ። ጠቅላይ ሚኒስትር ኃይለ ማርያም ወደ ሚዲያ ወጣ ብለው የማያዳግም እርምጃ እንወስዳለን አሉ። የማያዳግመው የተባለው እርምጃም ተወሰደ። ደም ከማፍሰስና ሕይወት ከማጥፋት ውጪ ግን ምንም ሳይፈይዳቸው ቀረ። ይሁንና ደም ከፈሰሰና በርካታ ሕይወት ከተቀጠፈ በኋላ ማስተር ፕላኑ ተሰረዘ ተባለ። ነገር ግን ሲዋሹት የኖሩት ሕዝብ ሊያምናቸው ሳይችል ቀረ። እናም ተቃውሞው ቀጠለ። ዝም በል እያሉ ማስፈራራትን የለመዱት ዝም የማይል ትውልድ ሲመጣባቸው የለመደው መሳሪያቸው የበለጠ ደም ሸተተው። አሁን የአጋዚ ጦር ባዶ እጆቻቸውን አጣምረው ስለ ነጻነታቸው በሚጮሁት ልጆች ላይ መሳሪያውን ፈተሸ። የበለጠ ደም ፈሶ በመቶ የሚቆጠር ሕይወትም ጠፋ። በዚህ ጊዜ ነው ትግሉ ከአዲስ አበባ ማስተር ፕላን ወደ አጠቃላይ የነጻነት ትግል የተቀየረው። ሕይወት ማጥፋቱና ደም ማፍሰሱም በዚያው ልክ ቀጠለ። የፖለቲካ ተንታኙ ወጣት ጀዋር መሐመድ በወቅቱ እንዳለው ደም በፈሰሰ ቁጥር ደም ይፈላ ገባ። የእምቢተኝነት ትግሉ ደም በማፍሰስና ሕይወት በማጥፋት የማይቆም ሆነ። ተቃውሞ ከመላው የኦሮሚያ ጥጎች እስከ ትላልቅ ከተሞች መሃል ተዛመተ። ትግሉ የሕይወትና የደም መሥዋዕትነት ሲከፈልበት ዘጠነኛ ወሩን ሲይዝ ወርሃ ነሐሴ መላዋ ኦሮሚያ አቀፍ ሰላማዊ የተቃውሞ ሰልፍ ተጠራ። ከ300 በላይ ከተሞችም ተሳተፉ። ተቃውሞ ከሰላማዊነቱ ብዛት መንገድ ላይ ውሃ ሳይደፋ ሊጠናቀቅ ሲል ህወሓት ኢህአዴግ ወደ ቤቱ እየተመለሰ ያለውን ሰላማዊ ሰልፈኛ እየተከታተለ መተኮስ ጀመረ። ከ200 የማያንስ ሕይወትም ጠፋ። ከሁለት ሳምንታት በኋላ ብራዚል መልካቸውን እየቀያየሩ የሚካሄዱ ትግሎች በቀጠሉበት የሪዮ ኦሎምፒክ ማራቶኑ ጀግና ፈይሳ ሌሊሳ ሌላ አብዮት አወጀ። የወያኔ ኢህአዴግ ኢኮኖሚን ኢላማ ያደረገ አጠቃላይ የመግዛትና የመሸጥ እገዳ የታወጀውም እዚሁ የጊዜ ጥግ አካባቢ ነበር። ይሄም ተግባራዊ የሆነ ከአንድ ወር በኋላ ኋላ ላይ በኦሮሞ ህዝብ ታሪክ አኖሌና ጨለንቆን የሚያስታውስና ምናልባትም በወደፊቱ የኦሮሞ ህዝብ የታሪክ መዛግብት ላይ የሚሰፍር ትራጀዲ ተፈጸመ።
ለዘመናት በየዓመቱ መስከረም ወደ መጨረሻ ለኢሬቻ በዓል ኦሮሞችን በሰላም ተቀበላ በሰላም ሰተሸኝ የኖረችው ብሾፍቱ የ700 ኦሮሞችን ህይወት ጠመንጃ ታጥቆ ለሰፈረባት ቆሪጥ ገበረች አልቆየም አስቸኳይ የጊዜ አዋጅ ታወጀ አዋጁ የኦሮሞ ልጆችን በአንድ እጁ የገደለ በሌላው እጁ ወደ እስር ቤት አጋዘ የገደላቸውን መቃብር እንኳን አሳጥቶ ለአውሬ የገበረ በየእስር ቤቱ ያጎራቸውን እያሰቃየ በሌላ ግንባር ሌላ ዘመቻ ከፈተ የተለመደውንና ለሩብ ክፍለ ዘመን የኖረበትን ህዝቦችን የማጋጨት እባባዊ ተንኮሉን ጀመረ ኦሮሞ ከሚጎራበታቸው ክልሎች ህዝቦች ጋር ዘላቂ ግጭት ውስጥ እንዲገባና ደም እንዲቃባ ልዩ ፖሊስ የሚባለውን ግን በህዋቶች የሚታዘዘውን ኃይል በሶማሌ ክልል ድንበር ሰማራ የበርካታ ኦሮሞዎች ህይወት ተቀጠፈ በመሃሉም የስድስት ወሩ የአስቸኳይ ጊዜ አዋጅ ሲያልቅ ጠቅላይ ሚኒስትሩ ኃይለማርያም ደሳለኝ ወደ ሚዲያ ወጥተው 82% የሚሆነው የአገሪቷ ህዝብ የአስቸኳይ ጊዜ አዋጁ ይራዘምልን ብሎ በመጠየቁ አዋጁ ለሚቀጥሉት 4 ወራት ተራዝመዋል አሉ ህዝብ ማለት ማን ነው የትኛውስ ህዝብ ነው ይህን የጠየቀው ብሎ ጠቅላይ ሚኒስትሩንም ሆነ እነዚያ ከጠቅላይ ሚኒስትሩ ኋላ የቆሙ ዲሞክራት አብዮታውያንን የጠየቀ የለም ኦሮሚያን አስተዳድራለሁ እንደሚል ሳይሆን እንደ የሰው ልጅ እንኳን በኦሮሞ ህዝብ ላይ የሚደርሰውን በደል ለምን ማለት የማይችለው ግን ኦሮሞን ለወያኔ ግፍ ለማመቻቸት ሰንፎ የማያውቀው ኦህዴድ ህወሓት ያሸከመውን ይዞ ወደ መድረክ የመጣው በእርግጥ ከአዋጁ መራዘም በፊት ነው አሁን እስካሁንም በየጊዜውና በየቦታው ስለ ለውጥ ይወራል የለውጡ መሪ መፈክር የኢኮኖሚ አብዮት ነው ለውጡ ደግሞ በተወሰኑ ወገኖች ወይንም ግለሰቦች በጎ ፈቃድ ሊመጣ የታሰበ ተደርጎ ሲወራም እያየን ነው አዲሱ የኦሮሚያ ፕሬዝደንት አቶ ለማ መገርሳ ስለ ኢኮኖሚ አብዮቱ ብዙ አወርተዋል እያወሩም ይገኛሉ በእርግጥ በደረ ምርጫ 2005ም ተመሳሳዩን ሽንገላ ከነ አቶ አባዱላ ሰምተንም አይተንም እናውቃለን ያኔ ህወሓቶች ካጣደፋቸው የህዝብ ተቃውሞ ትንፋሽ ከወሰዱ በኋላ የተመለሱት ወደ ቦታቸው ነበረ ዛሬም እያደረጉት ያለው የዚያው ዘመን ቅጂ ነው ልዩነቱ የዘመንና የሰዎች ለውጥ ብቻ ነው ከ2005 በኋላ የነበሩት አቶ አባዱላ ከ2016 በኋላ በአቶ ለማ መገርሳ መቀየራቸው ብቻ ነው ከ2005 ምርጫ በኋላ አቶ አባዱላ የህወሓትን የፖለቲካ ወለምታ እንዳነከሱ ሁሉ የዛሬው አቶ ለማ መገርሳም ህወሓቶችን ወደ ቦታቸው ለመመለስ በኦሮሞ ህዝብ ፊት እያነከሱ ናቸው ጄ ደለሶ በሆኮልቱ ይላል አንድ የኦሮሞ ተረት አንካሳ ቀበሮ ካልሆነና በእውነት ለኦሮሞ ህዝብ አስበው ከሆነማ ለውጥን መጀመር የነበረባቸው መጀመር ከነበረባቸው ነበር የሆነ ሆኖ ዛሬም ይምጣ ወደፊት በዚያ ምድር ለኦሮሞዎች የሚመጣው ማንኛውም ለውጥ የማንም በጎ አሳቢ በረከት አይደለም የኦሮሞ ልጆች የከፈሉት የደምና የህይወት ዋጋ ብቻ መሆኑን ሁሉም እንዲያውቀው እንፈልጋለን አድማጮቻችን አንድ አመት ለሚሆን ጊዜ በኢትዮጵያ ምድር ታይቶ የማይታወቅ ከባድ ማዕበል ፈጥሮ የነበረውና ቢያንስ ከ3000 በላይ ኦሮሞዎች የተጨፈጨፉበትን የኦሮሞ ህዝብ ሰላማዊ የነጻነት ትግል የአንድ አመቱ የኦሮሞ አብዮት ለአንድ አፍታ ሲቃኝ የሚል ርዕስ ሰተነው ይህንን ጥንቅር ስናዘጋጅ ከግንጪው ክብሪት እስከ ብሾፍቱ እልቂት የተፈጸሙ ግፎችንና የተከተሉ በደሎችን እንደዚሁም ከዚያ በፊትና በኋላ የነበሩና ያሉ ሁነቶችን በመጠኑ እየለጠጠን እንደምንሄድባቸው በመጠቆም ነው ይህንን መግቢያ የምናጠቃልለው በሚቀጥለው የህወሓት የዘመናት የማወናበጃ ካርዶች የሚለው የዝግጅታችን ክፍል አንድ ነው። ወደዚህ ርዕስ በሚቀጥለው ሙዚቃ እንሻገራለን። ኤሱ መለቃ ብዬ አባ ኮራ ነጠቀባ ጅረጎን ያምቦራ ተውልጄ እትብቴ ከተቀበረበት የአባቴ መንደር ወዴት ልሂድ ወዴት ልሰደድ የምትለው አይሻ ቢሬ ናት። ¡Gracias!
كاميركانا كاكاندا برنامجنا بسلك مكالمة لمت فلقو بسلك قدراتنا أسرع سبات أسرع سدست سبارة سمانية سمانية سوس أم استلاي بمدول مدام تجلى لاتي عندهم فنفني راديو بمالت ساوند كلاود يوتيوب لنا فيسبوك لاي يا بينيون كبرنامجنا جاي تهازي جنبي حساب وين كريت هيا لاتشون بفايبر لنا بواتساب قدراتنا عند رد زيرو سمنت سرسا سمنت سبالتن سدست سمانية سدست لاي يدولو لن عندهم بإيميل الراشاتشن فنفني برودكاستن @gmail.com لاي يسافل لبلت أمرجة www.finfinniradio.org رغزاتشن يقويني سلا قويتاچو جگنا مسگنالين ادماچوچ باليلو پروگرامس كنگنان چرن سنبت